ሰላም እንዴት ናችሁ? እንኳን ወደ አቢ ቻናል መጣችሁ። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። ፀጉሬን እንዴት ከርል እንደማደርገው የሚያሳይ ቪዲዮ ነው። ቪዲዮ እንድትከታተሉ ተጋብዛችኋለሁ። እሺ ፀጉሬን ታጥቤ መጥቻለሁ። ፀጉሬን የታጠብኩበት ሻምፖና ኮንዲሽነር የሼ ሞይስቸር ሻምፖና ኮንዲሽነር ነው። ጃማይካ ብላክ ካስተር ኦይል ኤንድ ስትሬንግዝ ሪስቶር የሚለው ላይን የተጠቀምኩት። ፀጉራችንን በደንብ መታጠብና ማጽዳት አለብን ስታይል ከማድረጋችን በፊት። ስታይል ለማድረግ መጀመሪያ ፀጉራችንን እንከፍለዋለን። ፀጉራችንን ከታጠብነው ቆይተን ከሆነ ውሃ ያስፈልገናል። ውሃ በደንብ አድርገን ፀጉራችን ላይ እንረጭና እናርሰዋለን። የምናረገው ሊቪንግ ኮንዲሽነር እና ክሬም በደንብ ፀጉራችን ላይ እንዲዋሃድልን ውሃ ያስፈልገናል። በደንብ ማበጠር አለብን። ካበጠርነው በኋላ ሊቪንግ ኮንዲሽነር እናደርጋለን። ሊቪንግ ኮንዲሽነር የተጠቀምኩት የጃማይካ ብላክ ካስተር ኦይል የሚለውን የሼ ሞይስቸር ነው። ለእያንዳንዱ ፀጉራችን ስለሆነ መጠኑ አነስ ያለ ያደረግን በደንብ ፀጉራችን ላይ እናዋህደዋለን። ከሊቪንግ ኮንዲሽነሩ ቀጥሎ የማደርገው የሼ ሞይስቸር ኮኮናት ኤንድ ሃይቢስከስ ከርል ኢንሃንሲንግ ስሙዚ የሚለውን ላይን ነው። በጣም ለከርል ለማድረግ ፀጉር በጣም አሪፍ ነው። በጣም የተመቸኝ ፕሮዳክት ነው። ፀጉራችንም ከርል ያደርገዋል። በደንብ ከፀጉራችን ጋር እናዋህደዋለንና በደንብ ከርል ያደርገዋል። በእጃችንም ከርል ማድረግ እንችላለን፣ በማበጠሪያም ከርል ማድረግ እንችላለን። እየከፈልን ሊቪንግ ኮንዲሽነር እና ክሬም ነው የምናደርገው። ፀጉራችን ብዙ ከሆነ እየተከፈለ ስታይል ቢደረግ ነው የሚመረጠው። ፀጉራችን ላይ ተንጨባረረ ፓርት እንዳይኖረው ውሃ እናረጋለን፣ ሊቪንግ ኮንዲሽነር እናረጋለን፣ ክሬም እናደርጋለን። እየከፈልን ሁሉንም ስታይል እናደርገዋለን ማለት ነው። በደንብ ውሃ እያደረግን የደረቀውን ፀጉር ከፕሮዳክቱ ጋር ለማዋሃድ ውሃ ማድረግ አለብን። ወደ መሃል አካባቢ ፕሮዳክት በደንብ ማድረግ አለብን። ምክንያቱም ከኋላ ያለ ፀጉራችን ብዙ ጊዜ ከርል አይሆንምና በደንብ ፕሮዳክት ጨምረን እናደርግበታለን። ክሬሙንም በደንብ ማድረግ አለብን ከርል እንዲያደርግልን። የፊት ለፊቱ ፀጉራችንን ወደ ፈለግነው ሳይድ እንከፍለዋለን። በደንብ እናበጥረዋለን። በደንብ መፍታታቱን ቼክ ማድረግ አለብን። ከዛ ፕሮዳክታችንን እናደርጋለን።
ስታይል አድርጌ ጨረስኩኝ። አሁን ጄል ትንሽ አደርግበታለሁ ፀጉሬ ብዙ እንዲቆይልኝ ስታይል ያረኩት ትንሽ ጊዜ እንዲቆይልኝ የፓልመርስ ኦሊቭ ኦይል ጄልን ትንሽዬ አደርግበታለሁ። ከዛ ፀጉሬ በራሱ እንዲደርቅ ነው የምተወው። በራሱ ሲደርቅ ጊዜ ይፈጃል፣ ግን በጣም የሚያምር አይነት ከርል ነው የሚሆነውና ብዙ ጊዜ የለመድኩት በራሱ ማድረቅ ነው። ከደረቀ በኋላ እንዴት እንደሚሆን መጥቻ ያሳያችኋለሁ። እሺ እንደምታዩት ፀጉሬ ደርቋል። በጣም ቆንጆ ሆኗል። በጣም ወድጃለሁ። በጣም ብዙ ሆኗል። የፈጀብኝ ለመድረቅ ፀጉሬ ወደ 4 ሰዓት ፈጅቶበታል። በራሱ ሲደርቅ ብዙ ጊዜ በጣም የሚያምር ከርል ይሆናልና ብዙ ጊዜ በራሱ እንዲደርቅ ነው የማደርገው። ባገኘሁት ሪዛልት በጣም ደስ ብሎኛል። እናንተም ከተማራችሁበትና ከወደዳችሁት ላይክ፣ ሰብስክራይብ፣ ኮሜንት፣ ሼር ማድረጋችሁን አትርሱ። በድጋሚ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።